በገለጋሉ ፍተን ከረቁቤ ዩቲዩብ ቻናሊ ቁቤ ዩቲዩብ አለ መቃንት የዶሳ ለይቦቲ ቁቤ ዩቲዩብ ጀለፍቲ ዋኤ በርኖታ ቁቤ አፋን ኦሮሞዳ ሴርሉጋ ወካን ሴራ በርይፋ ማፋን ኦሮሞዳ ማለቶል ስርነ ማለቶሌ ቲቪ አከሱመት ወረን ቁቤ የሮበረይሰን ዋለት ሚዲያ ሐዋሳ አራቲ ወይሮ ቁቤ በረሰ ቁቤ ሳኒ ዱራ ሐንቀት ሁንዳው ይሽቶ ተዴራ ላፋ ገባባ ኢረቡታ ይቸጀባ ከነ ከረፋካታ ሁንዳው በፈባጮ ቴኒስ ቢፋ ደዳቲን በርሲሱዳ ቁቤ ቱብ ጀለቲ እስን በርሲሱዳ ፍቶርባሊት ይጥቃተ ቪዲዮ ተካ ሐንገላማ እቲን ሐመደንዳሜን እስኒ ደሊሱዳ ቁቦነ ጅራ ከነመለሌ ዋኤ ሲርነገዳ ኦሮሞ ተረቲ ቪዲዮ ለገ ገባብዱ አከለንዳሜን ቶርባን ከይሰቲ ጂኒ ዲስና ካናቲ በገዲያ ታኒ ስንጃ ዌልካም ቱ ቁቤቱ